سلام تنهست لینی تکبراتونا یه توده چو تمرکزش چاچن زینا توادونی چکار بیالو که زینا چوگار دیاکون مکول نمانی ابرات چون کیو به سوم هواریات سلک دست به تکریسیان سدات مکوم ناس لاغران دنت به بلتا لنت سوم نال لنت لیک بالت باله یه ایتالیا ارتوکس توای رو به تکریسیانی خواهد چاچو سبات وان نو نک ادنونایاس آمد مکاکل لنت سوم هواریات پنگاولتیه می جمرسیون یه کدست به تکریسیان کنونای تزاز به متبک مسوم اندمیک بام تاکومال علی لنت مسکل زرزرالو የፊታችን ሰኞ ሰኔ 14 ቀን 2013 ዓ.ም ተመረጥ የሚጀመረውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካወጀቻቸው ሰባት ዋና ዋና ያዋጭ ጾማት መካከል ጾመ ሐዋርያት ወይም የሰኔ ጾም አንዱ ነው። ቅዱሳን ሐዋርያት ደግሞ መምራቸው ፈጣሪያቸው መድኃኒዓለምን አብነት አድርገው እሱ የጾመውና ጾማት ጨምረው ደንግገው ለቅድስት ቤተክርስቲያን እነኛ ጾማት ያስፈልጋሉ ብለው ጥንት ቅዱሳን ሐዋርያት ከነሱ በኋላ ሐዋርያና አበው ከነሱ በኋላ የተነሱት ሊቃውንት ጾምን ሰጥተው ለክተው ቆጥረው ሰባት አጽዋማት ብለው ሰጡ። ከሰባት አጽዋማት አንዱ ጾመ ሐዋርያት ነው። በዚህ የጾም ወቅት ቅድስት ቤተክርስቲያናችን ያለችበትን ስደቷንና መከራዋን በማሰብ ለጾም እንደሚገባ ያሳሰቡት በማህበረ ቅዱሳን የስብከተ ወንጌል ክፍል መምህር የሆኑት ሊቀ ልሳናት ቀሲስ ከፍ ያለው ጥላውን በህዝቦች መካከል የሚስተዋለው ጥላቻ እንዲወገድ በትጋት የምንጾመው ጾም መሆን አለበት በማለት አሳስበዋል። ከቲቪት ይሁን ከክፋት ይሁን ከመቀኝነት ይሁን ከዘረኝነት ይሁን ከክፋት ይሁን መልጠረን ንብረት ለማውደም ሰው ለመግደል የሚየጾም የምናደርገው ጾም ከንቱ ነው ማለት ነው። ወንድሞች መሃል ፍቅር ወንድሞች መሃል ህብረት ወንድሞች መሃል አንድነት ካልሰበክ መለያየትን ጥላቻ ክፋትን እየሰበክ ነፍስ ያጠፋል። ለምን እድሜ ልካችን አንጾም ዋጋ የለው ቢተሳሳተ አላማ ያለው ጾም ነው ያለው። ጾም መጾም ለራስ ጥቅም እንጂ የምናጣው ነገር የለም ያሉት ቀሲስ ከፍ ያለው ጥላውን ሁላችንም ከመክሊታችን እንድናተርፍና ከትላንት ዛሬ ካምናው ዘንድሮ እየጠነከረንና እያደገን እንድንሄድ ይህን ጾም ለአንድ ወገን ሰጥተን የምንተው አይደለም ብለዋል። መንገድን ተጉዞ ለመዝለቅ ወድቆ ለመነሳት ሩጦ ለማምለጥ እስጋን እንደፈለጉ ለማዘዝ ስጋን ለመግራት ጾም ፈረስ በልጓም እንደሚያዝ ክርስቲያንም የተዋህዶ ልጆችም ልጓሙ ጾም ናት። ለአንድ አካል ሰጥተን ለቤተክርስቲያን አስተዳዳሪዎች መሪዎች ለአገልጋዮች ብቻ ሰጥተን ያን ጾምም የሚል አስተምሮ ሰዎች በስጋ ድካማቸው ያመጡት አስተምሮ እንጂ የቤተክርስቲያን አስተምሮ አይደለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለወደደን አራያ ይሆነንና ፍለጋው እንድንከተል ዘን ተጠምቆ እንድንጠመቅ ጸልዮ እንድንጸልይና ጾሙን እንድንጾም በተግባር እንዳሳየን ሁሉ ሁሉም ኦርቶዶክሳዊ ምእመን ይህን የሐዋርያትን ጾም ለይምሰል ሳይሆን ከኃጢአት በመራቅ ሊጾም እንደሚገባ አሳስበዋል። ሊቀ ልሳናት ቀሲስ ከፍ ያለው ጥላውን ጾም ደግሞ ከጸሎት ተለይቶ ጾም ደግሞ ከፍቅር ተለይቶ ጾም ደግሞ ከመጽዋት ተለይቶ ጾም ደግሞ ከትህትና ተለይቶ ዋጋ እንደሌለ አምነን ባለቤቱ መድኃኒዓለም እንዳስተማረን ትዕቢትን ስስትን ፍቅረን ዋይን ድል በጾም አድርጉ እንዳለን የተጠራችሁ ለዚህ ነውና አይለና በክርስቶስ ክርስቲያን ተብለን ተጠርተናል እና አስተውል የሚገባው የወደቀ ተነስቶ የተሳሳተ ተብሎ በምክረ ካህን በፍቃደ ካህን ብሎ ንስሐ ገብቶ ንስሐ የገባው ደግሞ ስጋውን በልቶ ደሙን ጠጥቶ እሱ ከእግዚአብሔር ጋር እግዚአብሔር ከሱ ጋር እንዲሆን ቤተክርስቲያን ታስተምራለች። አይን ይጾም ማለት ነው ከማየት ጆሮ ይጾም ክፉ ከመስማት አንደበት ይጾም ክፉ ከመናገር እጅ እግርም ይጾም ክፉ ከመስራት ወደ ክፋት ከመገስገስ ይለናል። የማህበረ ቅዱሳን ዋናው ማዕከል መደበኛ አገልግሎት የቤተ ክህነት የልማት ስራዎችን ከስቃሲዎችን ጎበኙ። ሰኔ 11 ቀን 2013 ዓ.ም ተመረጠ በተካሄደው መራግብር የምክክርና ሌሎች ዝግጅቶችም ተከናውኗል። ዝርዝሩን አየለ ስራን ያዘጋጅቶታል። በጌጠኛው ቤት ልማትዩን ተብሎ በመጽሐፍ ቅዱስ ተጽፎ እንደሚገኘው ቅዱስ ቤተ ክርስቲያን ለዘመናት ለሀገር አርአያ የሚሆን የልማት ስራዎችን በመስራት ላይ ትገኛለች። በዚህም መሰረት የማህበረ ቅዱሳን መደበኛ አገልጋዮች ወደ ጠቅላይ ቤተ ክህነት በማቅናት የቤተ ክህነቱን የልማት ስራ እንቅስቃሴዎችን ጎብኝቷል። ሰኔ 11 ቀን 2013 ዓ.ም ምረት ከማለዳው ጀምሮ የተደረገው የጉብኝት መርሐ ግብር ከቤተ መዛግብት ጀምሮ በቅጥር ግቢ ውስጥ ያሉትን የቤተ ክርስቲያን ቅርስ አጠባበቅና የልማት እንቅስቃሴዎችን በተመለከተም
ጎብኝቷል። በለቱ አስጎብኝ የነበሩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤቶችና ህንጻዎች አስተዳደር ልማት መምሪያ ኃላፊ የሆኑት አፈ መምህር አባ ገብረስላሴ እንደገለጹት ቅዱስ ቤተክርስቲያን እስከ 1967 ዓመተ ምህረት ድረስ የነበራት የልማት እንቅስቃሴ ከፍተኛ እንደነበር አስረድቷል። አፈ መምህር ጨምረው እንደተናገሩት ከደርግ ዘመነ መንግስት መነሳት በኋላ ያለው የሀገራችን የፖለቲካ ርዕዮተ ዓለም በልማት እንቅስቃሴ ላይ አሉታዊ ተጽዕኖ ከማሳረፉም በላይ በወቅቱ ቤተክርስቲያን በትጋት ሲያገለግሉ በነበሩ አባቶች ላይ ተጽዕኖ በማድረግ ልማቱ እንዲደናቀፍ መደረጉን አስረድቷል። እስከ 1967 ድረስ እንደምታውቁት ቤተክርስቲያኒቷ በልማት ጎዳና ላይ ነበረች። የቤተክርስቲያኒቷ የልማት ስራ ብፁዕ ወቅዱስ አቡነ ቴዎፍሎስ ሲታሰሩ ጀምሮ ልማቱም ታስሮ ኑሯል። ብፁዕ ወቅዱስ አቡነ ቴዎፍሎስ ቤተክርስቲያን በልማት ራሷን ለማጠናከር በሚደረገው ጥረት ውስጥ ያንበሳውን ድርሻ በመውሰድ በርካታ የልማት ስራዎች መስራታቸውን በእለቱ ለጎብኚዎች ተገልጿል። ብፁዕ ወቅዱስ አባታችን ለልማት ከነበራቸው ታላቅ ተነሳሽነት አንጻር እንኳን አይደለም ባለ 12 ወለል ህንጻ ይቅርና ባለ 2 ወለል ህንጻ ማየት ተአምር በነበረበት ሰዓት በነበረበት ጊዜ ከዚህ ህንጻ ጀርባ የምታዩቸው በእኛ ቴዎፍሎስ ህንጻ የምንላቸው በአካባቢ አጠራር ግን መንተያ ህንጻ ተብሎ የሚጠሩትን በኢትዮጵያ ደረጃ ያንን የኪነ ህንጻ ስራ አውቶራይዝ የሚያደርግ ባለሙያ ባለመኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት መንግስት ጥያቄ አቅርባ የንጉሠ ነገሥቱ መንግስት ደግሞ ለቡልጋሪያ ሀገር የድጋፍ ደብዳቤ ተጽፎ በኤምባሲው በኩል የአፈር ምርመራውና የዲዛይን ስራው ቼክ ተደርጎ አውቶራይዝ የተደረገው ቡልጋሪያ ሀገር ተልኮ ነው። በአሁኑ ሰዓት ቤተ ክህነት ከያዘቻቸው ግዙፍ የልማት ፕሮጀክቶች መካከል ዘመናዊ ሁለገብ አዳራሽ አንዱ ሲሆን ቤተ ክህነቱና ማህበረ ቅዱሳን በጋራ በመሆን የተቀናጀ የሥራ አፈጻጸም በማሳየት ቀጣይነት ያለው የቤተ ክርስቲያን ልማት ማፋጠን እንደሚገባ በመግለጽ የቅጥር ግቢው ጉብኝት ተጠናቋል። በአሁኑ ሰዓትም እንደምታውቁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥንታዊት ታሪካዊት ትባላለች። እሷ ሊመጥን የሚችል ቢያንስ ለስብከተ ወንጌል እንኳን ለሐዋርያዊ አገልግሎቷ የሚመጥን አዳራሽ እንኳን አልነበራትም። የምታዩት አዳራሽ እንግዲህ በ3500 ካሬ ሜትር ላይ ስትራክቸሩ ያረፈ ትልቅ አዳራሽ ነው። እንደ እግዚአብሔር ፈቃድ እንግዲህ ከአፍሪካ ህብረት አዳራሽ ቀጥሎ ትልቁ አዳራሽ ተብሎ የሚታሰበው ይህ ነው። እስካሁን ባለው ዲዛይን 2500 ሲት አለው። በጣም ስታንዳርድ የሆነ ሲት ማለት መቀመጫ ያለው ነው። ስለዚህ መሰረታዊ የዚህ አዳራሽ ግንባታ ዓላማ አንደኛ የቤተክርስቲያኒቷን ሐዋርያዊ አገልግሎት በተሻለ ደረጃ ተደራሽ ለማድረግ፣ ሁለተኛ ሀገር አቀፍና ዓለም አቀፍ ኮንፈረንሶች በዚህ አዳራሽ ሲካሄዱ ቤተክርስቲያኒቷን አብሮ በተጓዳኝ ፕሮሞት ማድረግ ነው። ትልቁ ሙያዊ እገዛ ነው እና ቀርባችሁ እንደው አለ አይደለ፣ አልቀረባችሁም ማለት አይደለም የበለጠ ቀርባችሁ፣ አልሰራችሁም ማለት አይደለም የበለጠ ደግሞ ሰርታችሁ የተሻለ እንደው ስትሪም ኮሚቴም ተዋቅሮ ማለት ከቤተክርስቲያኒቷም ከእናንተም ተዋቅሮ በየጊዜው እየገመገመ እየተከታተለ እንዲሄድ፣ አንድ ፎቅ ሲያልቅ ሌላ ፎቅ መጀመር ሳይሆን አሁኑኑ ሌሎች ቦታዎች እየተጠኑ ዲዛይናቸው እያለቀ እንዲቀጥል ለማድረግ እገዛ እንድታደርጉ ለማሳሰብ ወዳለሁ። በገዳመ ወንያት አቡነ ሐራ ድንግል አንድነት ገዳም ከ38 ሚሊዮን ብር በላይ ወጪ የተገነባው ሁለገብ ህንጻ ተመረቀ። የተመረቀው ሁለገብ ህንጻ አገልግሎት በሚጀምርበት ወቅት በሚያገኘው ገቢ አካል ጉዳተኞችን፣ አረጋውያንና ገዳማውያንን ይጠቅማል ተብሎ ታምኖበታል። ዝርዝሩን ኤልሳቤት ቤተ እንደሚከተሉ ታቀርበዋለች። ገዳመ ወንያት አቡነ ሐራ ድንግል አንድነት ገዳም በ1574 ዓ.ም እንደተመሰረተ የታሪክ ድርሳናት ይናገራሉ። በገዳሙ በአሁኑ ወቅት ከ200 በላይ መነኮሳትና ከ290 በላይ የአብነት ተማሪዎች ይገኛሉ። ገዳሙ በባህር ዳር ሀገረ ስብከት ስር የሚገኝ ሲሆን ከሰሞኑ 38 ሚሊዮን ብር በላይ ወጪ ያስገነባውን ህንጻ አስመርቋል። የህንጻው የመሰረት ድንጋይ በተቀመጠበት ጊዜ በወቅቱ የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስ የነበሩት ብፁዕ አቡነ አብርሃምን ጨምሮ በምረቃ ስነስርዓቱ ላይ አበው ሊቃነ ጳጳሳት፣ የገዳሙ መነኮሳት፣ ካህናትና ጥሪ የተደረገላቸው እንግዶች ተገኝተዋል።
በለቱ በቀረበው ሪፖርት ህንጻው የንግድ ሱቆች የመኖሪያ አፓርታማዎች ካፌና ሬስቶራንት የመሰብሰቢያ አዳራሽ የተሟላ የስፖርት ማዘውተሪያ አክፎ ያዘ እንደሆነ ተገልጿል። ይህ ግዙፍ ህንጻ ከተጀመረ በስድስት አመት ከስድስት ወሩ እግዚአብሔር ቸርነት በጻድቁ አቡነ ሐራ ድንግል ረዳትነት በብር 38 ሚሊዮን 847280 ከ83 ሳንቲም ተሰርቶ ተጠናቋል። ህንጻው የተገነባው በምእመናንና በገዳማውያን ሲሆን ቤተክርስቲያንን የሚያኮራ ድንቅ ስራ ነው በማለት የተናገሩት ብፁዕ አቡነ አብርሃም ህንጻው እንዲሰራና እንዲጠናቀቅ ላበረከቱት ሁሉ ላቅ ያለ ምስጋናቸውን አቅርበዋል። ወደፊትም ቢሆን ገዳሙ በጸሎት ተግቶ በፍቅር ታንጾ በልማት ከልመና ተላቆ ሌሎችን ጧሪ ቀባሪ የሌላቸውን አረጋውያን አባቶቻችንንና እንደዚሁም እናቶቻችንን አሳዳጊ የሌላቸውን ጓለማውታ ህፃናትን በማሳደግ የገዳም ስራ እንደሚሰራ በዚህ ጅምሮ በዚያ ያያዙ እምነት የጸና ነው። አቅም የሌላቸው የሚጠቀሙበት አካል ጉዳተኞች የሚተዳደሩበትና ገዳሙን ይበልጥ ለማልማት የህንጻው መገንባት የሚጫወተው ሚና ቀላል የሚባል አይደለም በማለት የተናገሩት ደግሞ የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዘካርያስ ናቸው። በዚህ ዘመን በዚህ ጊዜ እንዲህ ያለ ስራ መስራት በእውነት የሀገሩም ምድል ነው፣ የህዝቡም ቁም ነገር ነው። በሃይማኖት የከበረ አገር ነው። ሁሉም ሃይማኖተኛ ነው። ሁሉም ማተቡን ያልፈታ በጣም ደስ የሚል ህዝብ ነውና ለዚህ ህዝብ ደግሞ እንዲህ ያሉ አባት እንዲህ ያሉ መነኮሳት መገኘቱ ደግሞ ትልቅ ጸጋና ምግባር ነው። በገዳመ ወንያት አቡነ ሐራ ድንግል አንድነት ገዳም የተገነባው ሁለገብ ህንጻ ሀገርና ቤተክርስቲያንን የሚጠቅም ተግባር በመሆኑ በተመሳሳይ በሌሎች ሀገር ስብከቶችም መሰል ስራ መስራት እንዳለበት ተጠቁሟል። ህንጻና ልጅ ስም ያስጠራሉ። መስራት መልካም ነው እና ይሄ እንደው ህንጻ ሲሰራ ደግሞ ለከንቱ አይደለም። ድሆች የሚያድሩበት፣ ድሆች የሚጠቀሙበት፣ እጅግራቸው የተቆረጠ፣ አይናቸው የፈረጠ ብዙ ድሆች የሚጠቀሙበት እንዲህ ያለ ቅዱስ ህንጻ መስራት በእውነት ለአበው መነኮሳት የላቀ ነው። ከ1.5 ሚሊዮን ብር በላይ ወጪ እየተደረገበት መኖሪያ ቤት ለዋልድባ ዳልሻ አንቀጸ ብርሃን ቅዱስ ኪዳነ ምሕረት የሴቶች አንድነት ገዳም በስጦታ ተበረከተ። ሰኔ 10 ቀን 2013 ዓ.ም በማህበሩ ጽህፈት ቤት የመሰብሰቢያ አዳራሽ የማህበሩን ስራ አስፈጻሚ አባላትና የገዳሙ ተወካይ በተገኙበት ካርታውን አስረክቧል። አየለ ስራን ይዝር ስራለው። ዛሬ በአዲስ አበባ ላይ የጋራ መኖሪያ ቤት የሚሆን ቤት ገዝተው ስላስረከቡን የተሰማን ደስታ ፍጹም ደስታ ተሰምቶናል። በማህበሩ ስም እግዚአብሔር ይስጥልን አመሰግናለሁኝ። እማሆይ ያስካለ ማርያም ሳሙኤል ይባላሉ። ከዋልድባ ዳልሻ አንቀጸ ብርሃን ቅድስት ኪዳነ ምሕረት ከእናቶች አንድነት ገዳም ተወክለው በመምጣት ለገዳሙ የተበረከተውን የመኖሪያ ቤት ካርታ ሲረከቡ የተሰማቸውን ደስታ ነው የገለጹት። ሰኔ 10 ቀን 2013 ዓ.ም የማህበረ ቅዱሳን የሥራ አስፈጻሚ አባላትና የገዳሙ ተወካይ በተገኙበት በጽፈት ቤቱ መሰብሰቢያ አዳራሽ በተደረገው ስብሰባ በአዲስ አበባ አራዳ ክፍለ ከተማ ከ1.5 ሚሊዮን ብር በላይ ወጪ የተደረገበት መኖሪያ ቤት ለዋልድባ ዳልቻ ቅድስት ኪዳነ ምሕረት የእናቶች አንድነት ገዳም አስረክቧል። በለቱ በስፍራው የተገኙት የማህበረ ቅዱሳን የቅዱሳት መካናትና የመንፈሳዊ ትምህርት ቤቶች ማስተባበሪያ ምክትል ኃላፊ የሆኑት ዲያቆን አንድነት ተፈራ እንደገለጹት የገዳሙ እናቶች ላለባቸው የልማት ስራ በቂ ባይሆንም ካለባቸው ተግዳሮት አንጻር መኖሪያ ቤቱ የገቢ ምንጭ በመሆን የበኩሉን አስተዋጽኦ እንደሚያደርግ ተናግሯል። ገቢ ሊያገኙበት የሚችል ሙሉ በሙሉ ችግራቸውን ባይፈታም ገቢ ግን በወር ገቢ ሊያገኙበት የሚችሉትን አማራጭ በሚጠናበት ሰዓት በተለይ አዲስ አበባ ላይ ቤት ቢኖራቸው አዲስ አበባ ላይ ጋራ መኖሪያ ቤት ቢገዛ አንደኛ አዲስ አበባ ላይ ቤት መገዛቱ ከተወሰኑ አመታት በኋላ የሚኖረው ሪተርኑ ትልቅ ነው የሚሆነው፣ ወይም ዋጋው እየጨመረ ነው የሚሄደው። ሁለተኛ ገዳሙ እናቶች የራሳችን አለን የሚሉት የራሳቸው የሆነ ነገር አለን የሚሉት የራሳቸው ቋሚ የሆነ ሀብት
ይኖራቸዋል በሚል ይሄ ውሳኔ በመወሰኑ ሁለተኛ ከገዳሙናቶች ጋር በመወያየት ወጭ ብለን ተነጋግረን ይሄ ፕሮጀክት እንደዚህ ቢሆን ይሄን ብናደርግ የተሻለ ይሆናል የሚለውን ከገዳሙናቶች ጋር ከተግባባን በኋላ ወደዚህ ስራ ገብተናል ማለት ነው። ዲያቆን አንድነት ጨምሮ እንደተናገሩት የመኖሪያ ቤቱ ካርታ ሲሰጥ መደረግ ያለባቸውን ህጋዊ ሂደቶች በማጠናቀቅ መሰጠቱን ገልጸው ወጪው የተሸፈነው ደግሞ በአሜሪካ ዩኤስኤ ዳላስ ግዛት የሚገኙ ኢትዮጵያውያንና እንደዚሁም በሀገር ውስጥ የሚገኙ በጎ አድራጊዎች ከዚህም በተጨማሪ ማህበረ ቅዱሳን ካለው ላይ በማዋጣት ወጪው ሊሸፈን መቻሉ ተገልጿል። እንግዲህ እዚህ ገዳም ላይ ይሄንን ማድረጉ ገዳሙ ዘርፈ ብዙ ችግር ያለበት ነገር ግን የራሳችን የሚሉትን ቋሚ ነገር የሚያገኙበትና ወደፊት በተለይ ገዳሙ የተሻለ ነገር እንዲያስብ የሚያደርገው ነው። እንግዲህ ይሄን የቤት ግዢ ለመፈጸም 1,566,686 ብር ወጪ ተደርጎበታል። አስፈላጊው ሂደት የቤቱ ህጋዊ ሁኔታ፣ ካርታውን በስማቸው የማስቀየር፣ ማንኛውም ማለቅ ያለበት ህጋዊ ሁኔታ በሙሉ አስፈላጊ ወጪዎች በማህበረ ቅዱሳን እና በድጋፍ አድራጊዎች ባደረጉ ድጋፍ ተሸፍኖ ለገዳሙ ሙሉ በስማቸው የተዘጋጀ ካርታ ተሰርቶላቸዋል ማለት ነው። ቤቱን የተረከቡት እማሆይ አስካለ ማርያም ማህበሩ ቦታው ድረስ በመሄድ የገዳሙን ተግዳሮት በማጥናት ድጋፍ ማድረጉን ገልጸው ለተደረገላቸው ስጦታ የተሰማቸውን ደስታ ገልጿል። እንግዲህ በገዳሙ ብዙ ችግር እንዳለ ማህበረ ቅዱሳን ከቦታው ድረስ በመምጣት የገዳሙን ችግር በመመልከት ያው ለህዝበ ክርስቲያን በማሳወቅ ዛሬ ተደረገልን እዚህ ቦታ የመጣ ነው። በገዳሙ ስም ለእናቶች መገልገያ ወይም ደግሞ ራስ አገዝ የሚሆን ነገር ብለው በማሰብ ከማህበሩ ጋር በመነጋገር ማህበሩና ገዳሙ አንድ በመሆን ዛሬ በአዲስ አበባ የጋራ መኖሪያ ቤት የሚሆን ቤት ገዝተው አስረክበውናል። ይህንንም ላደረጉልን በሀገር ውስጥም ለሚኖሩ ምእመናን በሀገር ውስጥም በውጭም ሀገር የሚኖሩ ምእመናን በዚህ ተሳትፈው ድጋፍ አድርገውልናልና እግዚአብሔር ይስጥልን። የገዳሙ ጸሎት ይጠብቃችሁ፣ እግዚአብሔር ያክብርልን። የጋራ መኖሪያ ቤት የሚሆን ቤት ገዝተው ስላስረከቡን የተሰማን ደስታ ፍጹም ደስታ ተሰምቶናል። በማህበሩ ስም እግዚአብሔር ይስጥልን፣ አመሰግናለሁኝ። የቅባት እምነት ተከታዮች በድጋሚ እንዳያንሰራሩ የበኩላችንን እንወጣለን ሲሉ በስልክ ያነጋገርናቸው የደብረ ማርቆስ ከተማ ነዋሪዎች ገለጹ። በቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ መሰረት የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ በመሆን ለተሾሙት ለብፁዕ አቡነ ያሬድ በሀገረ ስብከቱ ነዋሪዎች ደማቅ አቀባበል ተደርጎላቸዋል። ኤልሳቤት ቤተ በምስራቅ ጎጃም ሀገረ ስብከት ከዶግማና ቀኖና ውጪ ራሳቸውን በራሳቸው የሾሙ ጳጳሳትና ፓትርያርክ ምእመናንን በማደናገር ብሎም ቤተክርስቲያንን በመባረክ ከኦርቶዶክስ ተዋሕዶ ትውፊት ውጪ ሲንቀሳቀሱ ቆይተዋል። ይህ ህገወጥ ተግባር በህዝበ ክርስቲያኑና በአባቶች ዘንድ ቁጣን በማስነሳት ለቅዱስ ፓትርያርኩና ቅዱስ ሲኖዶስ በተደጋጋሚ አቤቱታ መቅረቡ ይታወሳል። ቅዱስ ሲኖዶስ በምልዓተ ጉባኤው ጉዳዩን በትኩረት በመመልከት የመንበረ ፓትርያርክ ጠቅላይ ጽህፈት ቤት ዋና ስራ አስኪያጅና የምስራቅ አርሲ ሀገረ ስብከት ሊቀ ጳጳስ የሆኑትን ብፁዕ አቡነ ያሬድን የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስነትን ደርበው እንዲሰሩ ውሳኔ ያስተላለፈው በቅርቡ ነበር። ብፁዕነታቸው በሀገረ ስብከቱ በመመደባቸው የተሰማቸውን ደስታ ተመልክቶ በደብረ ማርቆስና አካባቢው ከፍተኛ አቀባበል ተደርጎላቸዋል። ብፁዕ አቡነ ያሬድ በሀገረ ስብከቱ መመደባቸው የሚፈለገው ለውጥ ይመጣል የሚል እምነት እንዳሳደረባቸው የደብረ ማርቆስ ከተማ ነዋሪ የሆኑት አቶ አስራት ብርሃኔ ለጣቢያችን በስልክ መስመር ተናግረዋል። የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ምን ብለው እያገለገሉ ያሉ መርጌቶች አስተምሮ ነው አገሩን የተጠበቀው እንጂ ህዝቡ ምንም የሚያውቀው ነገር የለም። ልዩነቱን እንኳ የሚያውቅበት አግባብ የለም። እና ያለፉት አባቶች በቸልተኝነት ስለተመለከቱት ብፁዕ አቡነ ያሬድ ወደዚህ ተመደቡ ሲባል በእውነት በእውነት የተሰማን ደስታ በጣም እጅግ ሰፊ ነው። ወደፊትም ያው ሰፊ ተስፋለን። እነዚህ ነገሮች በአጭር ጊዜ በአስተምሮ በጉባኤ የሚመለስና የሚስተካከል ነው ብለን ተስፋለን።
ቅዱስ ሲኖዶስ በሀገረ ስብከቱ ምእመናን የቀረበውን ቅሬታ ተመልክቶ የሰጠው ውሳኔ እንዳስደስታቸው የገለጹት ደግሞ ሊቀ ብርሃናት ቀሲስ ተስፋ በበኩላቸው የቤተክርስቲያን መብት ለማስጠበቅና በሃይማኖት ሽፋን አላስፈላጊ ድርጊት በመፈጸም ቤተክርስቲያኗን ለመከፋፈል የሚንቀሳቀሱ አካላትን ለመክታት ትልቅ የቤት ስራ እንደሚጠብቃቸው ተጠቁሟል። ቅዱስ ሲኖዶስ እና መንበረ ፓትርያርክ ጉባኤ እንዲዘጋጁ ማድረግ፣ መንግስት ህገወጦችን ስርዓት በማስያዝ ህዝቡ እውነታውን አውቆ እንዲህ የሚያደርጉት ልስን ግለሰቦች ናቸው ረቱ በማለት ይስተካከላሉ የሚል ተስፋ አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዶግማና ቀኖና ባለቤት በመሆኗ ቤተክርስቲያኗን ለመከፋፈል የሚጥሩ ኃይሎች ከድርጊታቸው እንዲቆጠቡ ከብፁዕነታቸው ጋር አብረን እንተጋለን በማለት ይናገራሉ። ኢኮኖሚያዊም ሃይማኖታዊም ነው ፖለቲካዊም አለበት። በጀርባው የመናፍቃን እጅ አለበት፣ የፖለቲካ እጅ አለበት። እኛ ወርደን እስካጠና ነው ድረስ አሁን በጣም ከፋ ደረጃ ላይ ደርሷል። ጥሩ ያልሆነ የምናይባቸው አካሎች አሉ። ወደፊትም ብፁዕነታቸውን ላያሰሯቸው የሚችሉ እንቅፋቶች አሉ ብለን እንሰጋለን። ያንን እንግዲህ እሳቸው ከመጡ በኋላ አይተው በእሳቸው እርምጃ ገምግሞ የሚወስዱበት አግባብ ይኖራል ብዬ አስባለሁ። ህዝቡ ግን ቤተ ክርስቲያኗን አንድ ለማድረግ ሌትም ቀንም ከጎናቸው ነው። ብፁዕነታቸው በሚያስፈልጉት ነገር ሁሉ እሳቸው ይሄን እንፈልጋለን ባሉት ቁጥር ማህበረ ምዕመናኑ ከመቶ ዓመታት በላይ በህንፃ ቤተክርስቲያን እጦት ሲቸገሩ ለነበሩ ክርስቲያኖች ቤተክርስቲያን ተገንብቶ ቅዳሴ ቤቱ ተከበረ። ህንፃ ቤተክርስቲያኑ የተገነባላቸው በምስራቅ ሐረርጌ ሀገረ ስብከት በጋራ ሙለታ ወረዳ ቤተ ክህነት ለሰይሌ ቀበሌ ነዋሪዎች ሲሆን በዕለቱም ከአስር ያላነሱ ወገኖቻችን የስላሴ ልጅነትን አግኝተዋል። ዝርዝሩን አሸናፊ ቢሻው እንደሚከተለው ያቀርበዋል። በምስራቅ ሐረርጌ ሀገረ ስብከት በጋራ ሙለታ ወረዳ ቤተ ክህነት ስር ይገኛሉ የበደኖ ወረዳ ሰይሊ ቀበሌ ገበሬ ማህበረ ክርስቲያኖች። ከመቶ ዓመታት በፊት በአካባቢው የነበረው የእመቤታችን የቅድስት ድንግል ማርያም ታቦት በወቅቱ በነበረው ችግር ምክንያት ወደ ሌላ ቦታ ተወስዷል። ከዚህ ጊዜ ጀምሮ በህንፃ ቤተ ክርስቲያን እጦት ሲቸገሩ ለነበሩት ክርስቲያኖች ማህበረ ቅዱሳን ያስገነባው ቤተ ክርስቲያን ተጠናቆ ባሳለፍነው ሳምንት ሰኔ 6 ቀን 2013 ዓመተ ምህረት በሀገረ ስብከቱ ዋና ስራ አስኪያጅ በመላከ ገነት ቀሲስ ንጋቱ ደሳለኝ ተባርኮ ቅዳሴ ቤቱ ከብሯል። ምእመናኑም በኢአማንያን የተወሰዱበት ልጆቻችን ሳይቀር ህንፃ ቤተ ክርስቲያኑ በአቅራቢያችን በመገንባቱ እየተመለሱ ነው ያሉ ሲሆን የተሰማቸውን ደስታም ገልጸዋል። ልጆቻችንም ያው ወደ መስለም ስንት ነገር ችግር ደርሶብን ነበረ። ከዛ በኋላ ያው ቤተ ክርስቲያኗ ከተሰራችልኝ እኔ እንኳን አንድ የሰለመችብኝ አለ ተመልሳ ተጠመቀችልኝ በደንብ። እንዳውም ደስታ እስከ ዛሬ በኋላ ብሞት ምንም ችግር የለም እስከምል ድረስ ደርሻለሁ ማለት ነው። ዛሬ በጣም በቃ ዛሬ እንደተወለድኩ ነው ዛሬ የሰማኝ። ከውስጥ ካለፍነው ችግር አሳሳቢ ችግር ስላለ በግንባታው ሂደት በቅርበት በመከታተልና በማስፈጸም ከፍተኛ አስተዋጽኦ ያደረገው በማህበረ ቅዱሳን የሐረር ማዕከል ሲሆን የማዕከሉ ሰብሳቢ አቶ ብሸት ነብዩ ከገጠሙን ውስብስብ ችግሮች አንጻር ዛሬ እዚህ በመድረሳችን ደስተኞች ነን ብለዋል። በዕለቱም ከአስር ያላነሱ ወገኖቻችን የስላሴ ልጅነትን እንዳገኙ የሐረር ማዕከል ትምህርትና ሐዋርያዊ አገልግሎት ክፍል አገልጋይ አቶ ስንታየው ታሪኩ ይናገራሉ። አሁን ዛሬ ከተጠመቁት መሃል የአስር ዓመት ልጅ ጭምር ሁሉ ነበረ እና ይሄ ቦታ እዚህ ጋር መገንባቱ የቅድስት ስላሴ ልጅነትንም ጭምር የምእመኑንም ቁጥር ለመጨመር ታስቦ ነው የተደረገው እና ዛሬ ላይ ስላሴ ልጅነት ያገኙ ቁጥራቸው አስር የሚሆኑ ምእመናን አሉ ማለት ነው። ቦታውን ለመንጠቅ የተደረጉ ሙከራዎችንና በግንባታው ሂደት የነበሩትን ችግሮች የአቡከር ደብረ ፀሐይ ቅዱስ ጊዮርጊስና የደብረ አድህኖ ቅዱስ ገብርኤል ሰንበት ትምህርት ቤት ሰብሳቢ ዲያቆን ወንድ ወሰን በኃይሉ እንዲህ ይጠቅሳሉ። ፈተናዎች ምንድን ናቸው? ከኢአማንያኖች ቦታውን ለመውረር የሚደረጉ ፈተናዎች አሉ። ቤቱ የተሰርተውባቸው ነበር። የመንግስት አካላት ማስረጃውን በማየት የወሰዱትን እርምጃ በዚህ አጋጣሚ ማመስገን እንፈልጋለን። መሬቶቹ ለቤተ ክርስቲያኑ እንዲመለሱ ተደርጓል። ግን ይሄ ተጠናክሮ ደግሞ በባለቤትነት ይዞታነት ተካቶላቸው እንዲቆይ ደግሞ የማድረግ ድርሻ ትልቁን ይወስዳል ብዬ አስባለሁ እና እንዳጠቃላይ ግን ስንወስደው በጣም ፈተና የነበረው የቦታው ርቀትና ቦታው ላይ ምንም አይነት ማቴሪያል ማግኘት የማይቻልበት ሆቴሎች አለመኖራቸው፣ ለሰራተኞች ምንም አይነት ሙያተኛ እዚህ አታገኝም፣ ከሌላ ቦታ ነው የምታመጣውና ይህ በጣም ትልቁን ድርሻ ይወስዳል። በማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ ምክትል ኃላፊ ዲያቆን አእምሮ ይሄይዝ
ግንባታው ከ1.5 ሚሊዮን ብር በላይ እንደጨረሰ ገልጸዋል። ግንባታውን አጠናቆ አላገልግሎት ለማብቃት በማህበረ ቅዱሳን ያውዳዊ ግንኙነት ጣቢያ አስተባባሪነት ከአቶ ዮናስ ዋሚ 450 ሺህ ብርና የማህበረ ቅዱሳን አውዳዊ ግንኙነት ጣቢያ 140 ሺህ ብር የዋና ማዕከል ማህበረ ቅዱሳን 200 ሺህ ብር የማህበረ ቅዱሳን ሐረር ማዕከል ምእመናንን በማስተባበር በተለይም አቶ አሸብር በቀለ ግምቱ 380 ሺህ ብር የሚሆን ድንጋይ አሸዋ ጠጠር አበርክተዋል። በአጠቃላይ የግንባታ ወጪ 1 ሚሊዮን 593 ሺህ ብር ሆኗል። ያካባቢው ምእመናን በተለያዩ ጫናዎች እምነታቸውን እንዲቀይሩ ይገደዱ እንደነበር የተገለጸ ሲሆን ያሉትን ለማጽናትና የወጡትንም ለመመለስ የበኩላችንን እንወጣለን ያሉት ደግሞ የሀገረ ስብከቱ ዋና ጸሐፊ መጋቢ አላፍ ብንያም ጎንፋ ናቸው። ከኛም እንደ ሀገረ ስብከት የሚጠበቅብንን ማናቸውንም ነገሮች ማድረግ መቻል አለብን። አስፈላጊዎቹን የኮሚቴ ማጠናከር ያው በቃለ ወዲው መሰረት ሰበካ ጉባኤን የማጠናከር ስራ ይሰራል። በመስፈርቱ እዛው አካባቢ ያሉትን የስብከተ ወንጌል የሰንበት ትምህርት ቤቶችን ማጠናከር ያስፈልጋል። ለማተም ጎን ለጎን መስራት ያስፈልጋል። አጽራረ ቤተክርስቲያን ከሚበረታባቸው ሀገረ ስብከቶች መካከል አንዱ የምስራቅ ሐረርጌ ሀገረ ስብከት ነው ያሉት የሀገረ ስብከቱ ዋና ስራ አስኪያጅ መላከ ገነት ቀሲስ ንጋቱ ደሳለኝ ይህን ለመከላከል ሀገረ ስብከቱ ጠንክሮ ይሰራል ብለዋል። እንግዲህ ምንድነው በአሁን ሰዓት ያገልጋይ ጥረት አለ። በዝበኛ በአካባቢ በዚህ በመስራቁ በአብዛኛው የሚበዛው ያው ተቃራኒ ያማንያን ህብረተሰቦች ስለሚበዙ ቀዳሲያንም ለማውጣት ራሱን ቻለ ተወላጅ የሆነ ሰው ካህን ለማውጣት ያው በጥረት ላይ ነው ያለነው። ከሞላ ጎደል በሀገረ ስብከቱ በማሰልጠኛው ማህበሩ በሰራው ማሰልጠኛ እየሰራን ነው ያለነው። በተያያዘ ዜና በቤንች ሸኮ ሸካና ደቡብ ምዕራብ ሀገረ ስብከት ማጆ ወረዳ ሳይወከልቲ ቀበሌ ለሚኖሩ ክርስቲያኖችም ማህበረ ቅዱሳን ያስገነባው ህንጻ ቤተክርስቲያን ሰኔ 6 ቀን 2013 ዓ.ም ምረት ተባርኮ ቅዳሴ ቤቱ ከብሯል። ይህ ቦታ በደቡብ ምዕራብ ኦሞ ዞን ካሉት ቦታዎች መካከል በጣም ሩቅ የሚባለው ሲሆን በስተምዕራብ በኩል ከሱዳን ጋር የሚዋሰን ጠረፋማና ገጠራማ ቦታ ነው። ማህበረ ቅዱሳን የስብከተ ወንጌልና ሐዋርያዊ አገልግሎት ከሚሰጥባቸው ቦታዎች መካከል አንዱና ዋነኛው ሲሆን በአቅራቢያው ቤተክርስቲያን ባለመኖሩ የስላሴ ልጅነትን ለማግኘትም ሆነ ሃይማኖታዊ ስርዓትን ለማከናወን ከ50 ኪሎ ሜትሮች በላይ ለመጓዝ ይገደዱ ነበር በማለት በቦታው በስብከተ ወንጌል የሚያገለግሉት ዲያቆን ፍሬው ኃይለ ሚካኤል ይናገራሉ። የዛሬ 3-4 ዓመታት አካባቢ ታሳስ ገብርኤል ርዕሰ ከተማ ማጂ ላይ በገብርኤል ባለ ንግስ ላይ ከዚህ አካባቢ በብዛት ይሄዱ ወደ 3500 የሚጠጉ ያማንያን የልጅነትን ጥምቀት አግኝተው ተመልሰዋል። ወደዚህ አካባቢ የሃይማኖት ትምህርት ባለመሰጠቱ ምክንያት የሚያስተምራቸው በማጣታቸው ምክንያት በሌላው በመናፍቅ ህይወት ውስጥ ሄደዋል። ለምን? ስለዚህ ቅድስት ቤተክርስቲያን ስለዚህ ሃይማኖት የሚያስተምራቸው አካል አልነበረም። ስለዚህ አሁን ላይ ምንድነው እዚህ ቦታ ላይ ካህን ተቀጥሯል። ነገ ዲያቆናት ይፈራሉ። ከዚህ ቦታ ነገ በቋንቋ የሚሰኩ ሰባካን ወንጌል ይፈጠራሉ። ይህ ከሆነ ደግሞ ብዙዎቹ ይመለሳሉ። በማህበረ ቅዱሳን ሚዛን ተፈሪ ማዕከል የሐዋርያዊ አገልግሎት አስተባባሪው አቶ ጌታቸው ጫኔ በእለቱ በርካቶች የስላሴ ልጅነትን እንዳገኙና ከባዕድ አምልኮ እንደተመለሱ ይናገራሉ። ብዙ ያልተጠመቁ ሰዎች አሉበት። ዛሬ እንኳን እንዳየነው ታቦተ ቅዱስ ጊዮርጊስ በመግባቱ የተነሳ በመንገድ ላይ አይተው ተማርከው እኔም መጠመቅ አለብኝ ወደዚህ ቅዱስ ቤተክርስቲያን መቀላቀል አለብኝ ብለው ዛሬ አምነው ወስነው መተው የተጠመቁበት ሁኔታ ነው ያለውና ቤተክርስቲያንን በደንብ አስፋፍተንላቸው ካህናት በአግባቡ ተቀጥሮላቸው ስብከተ ወንጌል በተገቢ ሁኔታ ማግኘት ከቻሉ በርካታ ምእመናን አዳራሻቸውን ጥለውም ወደዚህ እንደሚመጡ ብዙዎቹ ቤተክርስቲያኑ ተሰርቶ ታቦቱ ከገባና ቤተክርስቲያኑ ከተመረቀ በኋላ እንመጣለን የሚል ሁሉ ሐሳብ ይዘዋል። በማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ማስተባበሪያ ምክትል ኃላፊ ዲያቆን ሙልጌታ ነጋ ለዚህ የተቀደሰ ተግባር የበኩላቸውን አስተዋጽኦ ላደረጉ ተባባሪና ባለድርሻ አካላት ምስጋና ያቀረቡ ሲሆን በተለይም ደግሞ ለማህበረ ቅዱስ ጊዮርጊስ ሁለት ህንጻ ቤተክርስቲያን ለመገንባት ያደረጉት አስተዋጽኦ በአርአያነት የሚጠቀስ ነው ብለዋል። በማህበረ ቅዱሳን የአሜሪካ ማዕከል በጣም ከፍተኛ ምስጋና እናመሰግናለን። የኛ መጓተት ተረድተው የሆኑ የችግሮችን መቅጠም ተረድተው እዛ ያለው የጽዋ ማህበር ኮንቪንስ ማህበር በማስረዳት
ፕሮጀክቶቹን በማድረስ ሪፖርቶቹን በማድረስ ለዚህ ደግሞ በዋናነትም በቨርጂኒያ ያሉ የሰማዕቱ ቅዱስ ጊዮርጊስ የጽዋ ማህበር አባላት እንግዲህ በጣም ጉልህ ድርሻ አላቸው። ከ1 ሚሊዮን ብር በላይ ለዚህ ቤተክርስቲያን ግንባታ አስተዋጽኦ ማበርከት ሰፊውን ድርሻ ይወስዳሉ። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን ዜና ተዋሕዶን የተከታተላችሁት ይመስል ነበር። የሰንበት መዋዕል ይከተላል። እኔ በዚህ ሰናበታለሁ። ሰላም።